ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት ምርጥ የሽምብራ አሳ ወጥ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። ወጡን ለመስራት የሚያስፈልገን 3 መካከለኛ ሽንኩርት፣ ዘይት፣ የሽምብራ አሳ፣ ነጭ ሽንኩርት፣ ዝንጅብል፣ በርበሬ፣ ጨውና መከለሻ ናቸው። በመጀመሪያ የሽምብራ አሳውን ነው ማዘጋጀው። የሽምብራውን ዱቄት ነፍቼ ከጨረስኩ በኋላ በቂ ነው ያልኩትን ጨው አድርጌያለሁ። ከዛም በሞቀ ውሃ ነው ያቦካሁት። ትንሽ የሞቀ ውሃ አድርጌ በዛ ያለውን ዘይት ነው የተጠቀምኩት። የሽምብራውን ሊጥ እንደዚህ ሽት አድርገን ካቦካን በኋላ በጠረጴዛ ላይ እናደርግና ዳምጠን እንደምንፈልገው ቅርጽ እንሰጠዋለን። እኔ ትንሽዬ አበባ ነው የተጠቀምኩት በኩኪስ መቁረጫ። እጃችንም ቢሆን እንደ አሳ ቅርጽ እየሰጠን መስራት እንችላለን፣ ወይም እንደምንፈልገው አይነት ቅርጽ እየሰራን ማስተካከል እንችላለን። የሽምብራው ሊጥ ልክ እንደዚህ ቆርጬ ካስተካከልኩ በኋላ በምጣድ ነው ያበሰልኩት። በመጥበሻም ቢሆን ማብሰል እንችላለን። የሽምብራ አሳውን በማበስልበት ሰዓት ምጣዱን አግዬ ከዛ በጠፋ እሳት ላይ ነው ያበሰልኩት። በጋለ ድስት ላይ ያዘጋጀሁትን ሽንኩርት አስገባና በራሱ ውሃ አበስለዋለሁ። ሽንኩርቱ በራሱ ውሃ እንደዚህ ብስል ካለ በኋላ ዘይቱን አስገባና ደግሞ አብሬ ጠብሳቸዋለሁ። የሽምብራ አሳ ወጥ ብዙ ሽንኩርትና ዘይት ስለሚፈልግ ሽንኩርቱንም ዘይቱንም በዛ አድርጌ ነው ያዘጋጀሁት። እናንተ እንደ የምርጫችሁ ማድረግ ትችላላችሁ። አሁን ደግሞ ያዘጋጀሁትን ነጭ ሽንኩርትና ዝንጅብል ላስገባና አብሬ ጠብሳቸዋለሁ። ሽንኩርቱ በዘይቱ እንደዚህ ጥብስ ካለልን በኋላ በርበሬያችንን እናስገባና ደግሞ አብረን ጠብሰዋለን። በርበሬያችንን ካስገባን በኋላ ምንም ውሃ ሳንጨምር ከሽንኩርቱ ጋር በደንብ እንጠብሰዋለን። በርበሬውንም ልክ እንደ ሽንኩርትና ዘይቱ በዛ አድርጌ ነው ያዘጋጀሁት። እሱንም እናንተ እንደ የምርጫችሁ ማድረግ ትችላላችሁ። እዚህ ጋር ከፈለጋችሁ እንደ እናንተ ምርጫ የቲማቲም ፔስት ካላችሁ ወይም ደግሞ ፍረሹንም ቲማቲም መጨመር እንችላለን። በደንብ አድቅቀንና ወይም ፈጭተን ማስገባት እንችላለን። በርበሬው ምንም ውሃ ሳናስገባ ከሽንኩርትና ከዘይቱ ጋር እንደዚህ በደንብ ካቁላላ ነው በኋላ አሁን ደግሞ ትንሽ ውሃ ጠብ እያደረግን እናቁላላዋለን።
የሽምብራ አሳ ወጥ ልክ እንደ ዶሮ ወጥ በደንብ ማቁላላትን ይፈልጋል። ቁሌቱ ልክ እንደዚህ በደንብ ካቁላላ ነው በኋላ ውሃን ከልሳለን። አሁን ደግሞ በቂ ነው መላውን ጫውና መከለሻ አስገባለሁ። ወጡ ልክ እንደዚህ ትክትክ ካለልን በኋላ ያዘጋጀነው የሽምብራ አሳ እናስገባለን። የሽምብራ አሳውን ካስገባው በኋላ እሳቱን ዝቅ አድርጌ ነው ያበሰልኩት። ይሄን ይመስላል ምርጥ የሽምብራ አሳ ወጥ። እንደወደዳችሁት እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።